ሀገርን እንመራለን የሚሉ የፖለቲካ ፓርቲዎች በንግድ ስራ ላይ ከተሰማሩ የከፋ ፖለቲካዊ ኢኮኖሚያዊና ማህበራዊ ቀውስ እንደሚያስከትል የፖለቲካ ምሁራን ይናገራሉ። ለዚህም ይመስላል የኢትዮጵያ የፖለቲካ ፓርቲዎች ህግ ፓርቲዎች በንግድ ስራ ላይ እንዳይሰማሩ የሚከለክለው። ባለፉት አመታት ያየነው ሀቅ ግን ከህጉ በተቃራኒው ስለመሆኑ ብዙዎች ይናገራሉ። ገዢው ፓርቲ ኢህአዴግ ጡንቻውን ያፈረጠሙ በቢሊየን የሚቆጠር ብር የሚያንቀሳቅሱ ድርጅቶች ባለቤት ስለመሆኑም ይነገራል። እንደ ኢፈርትና ጥረት ያሉ ድርጅቶችን ኢህአዴግ ኢንዶመንት ወይንም ለህብረተሰቡ ጥቅም የቆሙ ለትርፍም ያልተቋቋሙ ተቋማት እንደሆኑና የፓርቲውም እንዳልሆኑ ደጋግሞ ተናግሯል። ይህ ግን ከእውነታው የራቀ ነው ሲሉም የሚከራከሩ ብዙዎች ናቸው። ኢፈርትን እንደ ምሳሌ በመጥቀስም በኢምፖርትና ኤክስፖርት፣ በኮንስትራክሽን፣ በማዕድን ማውጣት፣ በኢንዱስትሪ ምርት፣ በመድኃኒትና በግብርና ማቀነባበሪያ ወይንም አግሮ ፕሮሰሲንግ የመሳሰሉ ከ35 በላይ ግዙፍ ተቋማትን የያዘ ጥላ ድርጅት ሲሆን የትኛው ነው ለትርፍ ያልተቋቋመ? ወደ ህብረተሰቡ ኪስ የሚገባውስ የየትኛው ተቋም ትርፍ ነው ሲሉም የሚሞግቱ ብዙዎች ናቸው። የፖለቲካ ፓርቲ ይበልጡንም በሀገር ሀብት ላይ የመወሰን አቅም ያለው ገዢ ፓርቲ በንግድ ውስጥ ሲሳተፍ ደግሞ ለንግድ ስርዓት መዛባት፣ ለህግ መጣስ፣ ለሙስና መስፋፋትና ሌሎች ተፎካካሪ ፓርቲዎችን ደፍጥጦ የፖለቲካ ምህዳሩን በማጥበብ የዲሞክራሲን ጉዞ እንደሚያጨናግፍ የመስኩ ምሁራን ይናገራሉ። በጉዳዩ ላይ የምጣኔ ሀብት ባለሙያን ጠይቀናል። የምጣኔ ሀብት ባለሙያው አቶ ሙሼ ሰሙ የንግድ ተቋማቱን የሚመሩት በፖለቲካውም ከፍ ያለውን ቦታ የያዙ በመሆናቸው በተለየ መንገድ ኢኮኖሚውን ተቆጣጥረው ሌላውን የንግድ ማህበረሰብ ከጨዋታ ውጭ ያደርጉበታል ያሉትን መንገድ አብራርተዋል። የመጀመሪያው መሰረታዊ ችግር የሚሆነው አሁን ኢትዮጵያ ውስጥ እንዳየሽው ስልጣን የያዘው ፓርቲ ስለሆነ እነዚህን የኢኮኖሚ ተቋማት የሚያደራጀውና የሚፈጥራቸው ማንኛውንም መረጃ የማግኘት እድሉ ሰፊ ነው። ምክንያቱም በሀገሪቱ ሪሶርስ ላይ ወሳኝ የሆነው የሀገሪቱን ሀብት የሚያደላድለው የሚያመቻቸው እሱ ነው። ቀድሞ መረጃ እንዲኖራቸው በማድረግ የሚቀጥሉትን 5 ዓመት የመንግስት ፕላን ያደርጋቸውን የበጀት ርዕሶችን መረጃ በመስጠት ጨረታ ውስጥ ሲገቡ የቦርድ አባሎቻቸው እና ሰብሳቢዎቻቸው ከፍተኛ ባለስልጣኖች ስለሆኑ በየሚሰሩበት መስሪያ ቤት ውስጥ ያለ ጨረታ እቃ እንዲያቀርቡ፣ ስራዎችን እንዲያከናውኑ ሁኔታዎችን በመመቻቸት ሌላውን ተወዳዳሪ ከጨዋታ ውጭ ያደርጉታል። የውድድር መንፈስ እንዳይኖረው፣ የውድድር ጉልበትና አቅም እንዳይኖረው ያደርጉታል። የታክስ ከለላም ስለሚደረግላቸው በአጭር ጊዜ ተቋማቱ ሀብታቸው እስከ 3 ቢሊዮን ዶላር እንዲመነደግ ማድረጉንም ገልጸውልናል። ታክስ ከለላ በህገ ወጥ መንገድ ያገኛል። ባለፈው ጥቂት ዓመታት አሁን ለውጡ ከተጀመረ በኋላ በተለይ የተለያዩ የጉምሩክ ባለስልጣኖች ሲናገሩ የነበረው ነገር እነዚህ ተቋማት ብዙ የታክስ ሽፋን ይደረግላቸው እንደነበር፣ አንዳንድ ጊዜ የታክስ መስሪያ ቤቱም አይቶ እንዳላየ ሰምቶ እንዳልሰማ የሆነ እቃዎችን ያስገቡ እንደነበር፣ ያስገቧቸውንም እቃዎች በፈለጉበት መንገድ የማከፋፈል፣ የማሰራጨት፣ የመጠቀም እድሉ እንደነበራቸው በራሳቸው በኢኮኖሚ ውስጥ አንድ መንግስት መሆናቸውን የሚያሳይ ድርጊት ነበር። ለዚህ ደግሞ ግልጽ የሆኑ መገለጫዎችን ማየት ይቻላል። ምክንያቱም እነዚህ ድርጅቶች ሲቋቋሙ የነበራቸው ካፒታል ከ100-150 ሚሊዮን ዶላር አይበልጥም ነበር። ዛሬ ግን ከ3-4 ቢሊዮን ዶላር በላይ ካፒታል ያላቸው ድርጅቶች ሆነዋል። እንግዲህ በዚህች አጭር ጊዜ ውስጥ እነዚህ ድርጅቶች በዚህ ደረጃ ለማደግ የቻሉት አግባብ ባለው ህጋዊ የንግድ ስርዓት ውስጥ አልፈው አይደለም። ምክንያቱም ይሄ ሀገር ለአንድ ወይም ለሁለት ወይ ለሶስት ድርጅቶች እንደዚህ አይነት ካፒታልን ሬዝ ለማድረግ የሚያስችል የተለየ ኢኮኖሚ መሰረት የለው። የሀገሪቱን የረዥም ጊዜ የኢኮኖሚ እቅድ መሰረት በማድረግ ያለ ተቀናቃኝ እቃዎችን በማቅረብ ከቀረጥ ነጻ መብትን እየተጠቀሙ በአስመጭና ላኪነት ስራ ላይ በመሰማራት ለመንግስትም አስፈላጊውን ግብር ባለመክፈልና ሌላም ህጉ የማይፈቅዳቸውን ተግባራትም ጭምር በመከወናቸው የሀገሪቱ ኢኮኖሚ ላይ ያሳደረው ተጽዕኖስ ምን መሳይ ነው ስንልም አቶ ሙሸን ጠይቀናቸዋል። አንደኛ ኢኮኖሚውን ጠቅልለው ይዘውታል በከባድ ሁኔታ። ሌላው ማህበረሰብ በኢኮኖሚ ውስጥ ገብቶ ሚናው እንዳይጫወት እያደረጉት ነው። እንደምታየው ካሴት ከማሳተም ጀምረው የማይሸጡት፣ የማይገበያዩበት፣ የማይገቡበት ኢኮኖሚ ሴክተር የለም። ግብርና ውስጥ አሉ፣ ኮንስትራክሽን ውስጥ አሉ፣ ኢንዱስትሪ ውስጥ አሉ፣ ማምረቻ ተቋማት ውስጥ አሉ፣ አገልግሎት ይሰጣሉ፣ ቱሪዝም ውስጥ አሉ። እንግዲህ አሁን እነዚህን ከመንግስት ባልተናነሰ ጡንቻቸው የፈረጠመ ተቋማት የመንግስት የፖለቲካና ኢኮኖሚ ድጋፍ እየተደረገላቸው የሚሰሩ ተቋማትን ተቋቁመሽ በኢኮኖሚ ውስጥ ትርጉም ያለው ስራ ለመስራት የምትችይበት እድል መሰረቱ የተናጋ ነው። ውድድር የለም። የፈለጉትን ሪሶርስ በፈለጉበት ጊዜ ማዘዝና ተግባራዊ ማድረግ ይችላሉ። በፈለጉበት ጨረታ ውስጥ አሸንፈው ገብተው የሚፈልጉትን ሪሶርስ ያቀርባሉ። የኢትዮጵያ ኢኮኖሚ እንዳይረጋጋ፣ ቀጣይነት ባለው መልኩ እና ፍትሐዊ በሆነ መልኩ ውድድር እንዳይኖር፣ እንዲቀጭጭ፣ እንዳያድግ አድርገውታል። በዚህ ላይ ኦዲት አይደረጉም። ፋይናንሻል ስቴትመንታቸው አይታወቅም። ፓብሊክ አይደሉም።
መረጃ የለም ስለነሱ። የሄዱበት መንገድም የኢትዮጵያን ኢኮኖሚ አመሰቃቅሏል ባይ ናቸው። አንደኛ ከተነሱበት ዓላማ ውጭ መጥተዋል። ሁለተኛ ከተነሱበት ውጭ ዓላማ መምጣታቸው ብቻ አይደለም፣ የመንግስትን ጡንቻና የመንግስትን ሪሶርስ እየተጠቀሙ ነው በዚህ ደረጃ ያደጉት። ይህንን ሲያደርጉ ሌላውን እየገፉ ነው። የሀገሪቱን የገንዘብ ዝውውር በፈለጉበት መንገድ እየመሩ ነው። ገንዘብ እንዴት ወደ ሀገር ውስጥ እንደሚያስገቡ፣ ከሀገር ውስጥ እንደሚያስወጡ፣ ብድር እንዴት እንደሚያገኙ፣ ብድራቸው እንዴት እንደሚከፍሉ አይታወቅም። ከዚህ በፊት ከአንድ ባንክ ወደ ሌላ ባንክ ብድራቸው ተዘዋውሮላቸዋል። ያለምን ሆነ የሚለው ነገር መልስ የለም። በዚህ ሁኔታ ምንም ጥያቄ የለውም፣ ኢኮኖሚ መመሰቃቀላቸው እንዳይረጋጋ ማድረጋቸው የኢትዮጵያ ኢኮኖሚ እንዳይረጋጋና እንዲቀጭጭ አድርገዋል። የነጋዴውን ህብረተሰብ አቅም አሳጥተዋል የተባሉ ከፖለቲካው ጋር የተጣበቁ የንግድ ድርጅቶችን በተመለከተ መንግስት ምን ማድረግ ይጠበቅበታል? ለምጣኔ ሀብት ባለሙያው አቶ ሙሼ ያቀረብንላቸው ጥያቄ ነው። እንዳይኖሩ መፈለግ ብቻ በቂ አይሆን። እሱም እንደነገርኩሽ ትልቁ አስመጪ ናቸው። በገንዘብ ዝውውር ላይ ያላቸው ተጽዕኖ ቀላል አይደለም። ኤክስፖርተሮቹ ናቸው፣ አምራቾች ናቸው። ሀገሪቱ የምትፈልገው ነገር ላይ በስፋት ተሰማርተዋል። ስለዚህ ያልከፈሉት ግብር ካለ እንዲከፍሉ ማድረግ፣ የህዝብ ገንዘብ ነው፣ የህዝብ ሀብት ነው፣ ህጋዊ እርምጃ ሊወሰድባቸው ይገባል። ተመርምሮ ኦዲት ተደርገው ትክክለኛ ፋይናንሻል ስቴትመንታቸው መታወቅ አለበት። ከዛ በኋላ ለፓብሊክ መሸጥ አለባቸው። ሀገር ተረጋግታ ዲሞክራሲን በርትቶ የተሻለ ኑሮ ያለው ህዝብን ለመፍጠር ካስፈለገም በፓርቲዎች እጅ የተያዙ ድርጅቶችን ሀብት ወደ ህዝቡ ለማውረድ መንግስት ሊያስብበት ይገባል ሲሉም መክረዋል።